ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሠረተበትን 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለማክበርና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ዛሬ ማለዳ ለመጀመሪያ ጊዜ ወደ ደቡብ አፍሪካ ተጓዙ። ቅዱስነታቸውን ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዚዳንት፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችን ያካተተ ልዑካንን በመምራት ወደ ደቡብ አፍሪካ የተጓዙ ሲሆን፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል። በቅዱስ ፓትርያርኩ የሚመራው የልዑካን ቡድን በደቡብ አፍሪካ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አየር ማረፊያ በሚደርስበት ጊዜ ብፁዕ አቡነ ሕርያቆስ የከምባታና ሀላባ የሀዲያና ስልጤ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የአገረ ስብከቱ ሥራ ኃላፊዎች፣ ካህናትና ምዕመናን ደማቅ አቀባበል የሚያደርጉላቸው ይሆናል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። በማኅበረ ቅዱሳን የእመቤታችን የቅድስት ድንግል ማርያም የልደት በዓል በአዲስ አበባ ማዕከል አዘጋጅነት በተለያዩ መርሃ ግብራት ተከብሯል። በመርሃ ግብሩ የተገኙት የማኅበረ ቅዱሳን ዋና ጸሐፊ መምህሯ ሲሆን፣ ማኅበረ ቅዱሳኑ ስናገለግል በማንኛውም መከራ በየትኛውም ፈተና ቢሆን ወንድሞቻችን እህቶቻችን የሰጡን ንጹሕ አገልግሎት ንጹሕ ሐሳብና መስመር ይዘን መሆን ይገባዋል ብለዋል። በተጨማሪም የቀደሙ ወንድሞችና እህቶች ወንዝ ወስዷቸዋል፣ ተርበዋል፣ ተጠምተዋል፣ ከገጠር እስከ ከተማ ወጥተዋል፣ ወርደዋል። ማናችንም ላይ እነሱ ላይ ደረሰው አልደረሰብንም በማለት የቀደሙ አገልጋዮችን ጽናት አስታውሰዋል። ዋና ጸሐፊው አክሎም እግዚአብሔር በፈቀደልን በጊዜያችን፣ በገንዘባችን፣ በጉልበታችን ቤተ ክርስቲያንና ማኅበራችን እያገለገልን የእግዚአብሔር ክብር የምናገኝበት መንገድ መከተል ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። የእመቤታችን የልደት በዓል በሁሉም የማኅበሩ ማዕከላት የተከበረ ሲሆን የፊታችን እሁድ ግንቦት 4 ቀን 2016 ዓ.ም የማኅበረ ቅዱሳን 32ኛ ዓመት ክብረ በዓል በዋናው ማዕከል ደረጃ እንደሚከበር በመርሃ ግብሩ ተገልጿል። 14ኛው በመካከለኛው ምስራቅ የኦሪየንታል አብያተ ክርስቲያናት ጉባኤ ለመካፈል የሶሪያና አርመን ኦርቶዶክስ አብያተ ክርስቲያናት ቅዱሳን ፓትርያርኮች ወደ ካይሮ አቀኑ። በግብፅ የኮፕቲክ ኦርቶዶክስ ቤተ ክርስቲያን አስተናጋጅነት በተዘጋጀው 14ኛው በመካከለኛው ምስራቅ የሚገኙ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት መሪዎች ስብሰባ ለመካፈል በሶሪያና አርመን ኦርቶዶክስ ቤተ ክርስቲያን ቅዱሳን ፓትርያርኮች ወደ ካይሮ ማቅናታቸውን በግብፅ የኮፕቲክ ኦርቶዶክስ ቤተ ክርስቲያን በይፋዊ ማህበራዊ ሚዲያ ገጹ አስታውቃለች። ቅዱሳን ፓትርያርኮቹ በካይሮ የተገኙት በኮፕቲክ ኦርቶዶክስ ቤተ ክርስቲያን አስተናጋጅነት በካይሮ ከሚካሄደው በመካከለኛው ምስራቅ የሚገኙ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት መሪዎች ጉባኤ ለመሳተፍ እንደሆነ የኮፕቲክ ኦርቶዶክስ ቤተ ክርስቲያን አስታውቃለች። ከጉባኤው ጥቂት ቀናት ቀደም ብሎ ከአብያተ ክርስቲያናት የተውጣጡ የቋሚ ኮሚቴ አባላት በሶስቱ አብያተ ክርስቲያናት ልዑካን የመሰናዱ ስብሰባዎችን አከናውነዋል። ጉባኤውን በሴክሬታሪያት የመሩት የመካከለኛው ምስራቅ አብያተ ክርስቲያናት ግንኙነት አስተባባሪ ጊዮርጊስ ሳሌህ መሆናቸው ታውቋል። በዜናው ቅዱሳን ፓትርያርኮች በየትኛው አጀንዳዎች እንደሚወያዩ የተገለጸ ነገር የለም። ሆኖም ግብፅ የኮፕቲክ ኦርቶዶክስ ቤተ ክርስቲያን በ14ኛው የአብያተ ክርስቲያናቱ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊና ታሪካዊ ሕጋዊ ይዞታዋ የሆነውን በኢየሩሳሌም የሚገኘውን ገዳማ ችንን ዴር ሱልጣንን ከህግ ውጭ ለመያዝ የምታደርገውን ከክርስትና ከታሪክ ከህግና ከሞራል ውጭ የሆነ ጥረት ህጋዊ ሽፋን ለመስጠት መድረኩን መጠቀሟ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ ከፍተኛ ቅሬታና ሐዘን ማስከተሉ ይታወሳል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙሃን አገልግሎት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።